እንኳን ለ1445ኛው የኢዳል ፈጥር በዓል በሰላም አደረሳችሁ አደረሰን። አርት መዝናኛችን በዓልን አስመልክቶ ኩል ፕሮግራማችን ላይ ዛሬ ለየት ያለ ፕሮግራም ይዘላችሁ መጥተናል። በዛሬው ኩል ፕሮግራማችን እንግዲህ የሙስሊም ሴቶች አለባበስ ምን ይመስላል የሚለውን ለማየት በዋነኝነት ደግሞ ሂጃብን አባያን እንዲሁም ደግሞ ሽቶችን ያማከለ ግብይት እናደርጋለን ማለት ነው። ስለዚህ ዞር ዞር ብለን ያደረግነውን ግብይት ወደ እናንተ እናደርሳለን። ቆይታችሁ ያማረ እንዲሆን ተመኘው። መልካም ቆይታ። ወደ ተመልካቾቻችን ቀደም ሲል እንደነገርናችሁ ዛሬ በኩል ፕሮግራማችን ወደ አንድ ሂጃብ ቤት ጎራ ብለናል። እዚህም ደግሞ ስለ ሂጃብ አንዳንድ ነገሮችን ለማለት ካጠገብ ያን ሰው ይገኛል። በመጀመሪያ እንኳን ደህና ቆይሽ። እንኳን ደህና መጣችሁ። ለተመልካቾቻችን እስኪ ራስሽን በማስተዋወቅ እንጀምር። እኔ ሂዳያ ኑር ሰማ እባላለሁኝ። የሂጃብ ቱር ባለቤትና መስራች። በጣም ጥሩ። እንግዲህ ብዙ ጊዜ ብዙ ቡቲኮች ሲሄድ እንደዚህ የሂጃብ ብቻ ቡቲክ አይቻል አቅም አጋጥሞኝ አያውቅምና የሂጃብ ብቻ ሱቅ ለመክፈት ያሰባችሁት ለምንድን ነው? ሀሳቡ ከየት መጣ? ከልጅነታችን ጀምሮ ሀሳባችን ውስጥ የነበረ ነገር ነው። ያው ሂጃብ ማለት የኛ የሙስሊም ሴቶች መገለጫ እንደመሆኑ መጠን ከልጅነታችን ጀምሮ እንደዚህ ብቻውን ሂጃብ ቤት ተመስርቶም ስለማያውቅ እስቲ ወይ እንደዚህ ብናደርግ ብለን የመጣ መነሻ ሀሳብ ነው። ፕላስ ደግሞ ያን ያክል ካፒታል ስለማይጠይቅም ይሁን ብለን ጀመርን። በቀላሉ ማለት ነው። ከተጀመረ ሂጃብ ቱር ስንት ጊዜ ሆነ? አንድ አራት ዓመታት ይሆናል። አራት ዓመት ሊሆነው ነው። በዚህ አራት ዓመት ጊዜ እንግዲህ ሰውን ተቀባይነት እንድታገኛችሁት ያው እንዳልችው የእኛ መገለጫ ነው። ስለዚህ ብዙ ሰው ነው ለመገበያየት እንዳይመጣ ምንም ጥርጥር የለኝም። እንዴት አገኛችሁት የሰውን አቀባበል? ያው ሁሉም ሰው ያው ሂጃብ በጣም ነው የሚወደው ለተለያዩ ጊዜያቶችም ስለሚጠቀሙበት ፕላስ ደግሞ ዴይሊ የምንጠቀመው ነገር ስለሆነ ያን ያክል ወቅት የምትጠብቂው ነገር አይደለም። ስለዚህ እሱን እንትን እያደረጉ ቆንጆ የሆነ ተቀባይነትን አግኝተናል ብዬ አስባለሁ። የሚገርመው ነገር እዚህ ቤት አያያቸው ደግሞ በጣም ነው የሚያማምሩት። ጨርቃቸው ራሱ የሚያምር ጥራት ያለው እንደሆነ ያስታውቃልና እነዚህ ሂጃቦች ኬት ነው የሚመጡ? ያው በሂጃብ ምርታቸው በጣም ተወዳጅ ከሆኑ ሀገራት ከቱርክና ከዱባይ ነው የሚያስመጣቸው። ምን አይነት ሂጃቦች አሉ እዚህ ቤት? የተለያዩ አይነት ጨርቆች አሉ፣ ሽፎን ሂጃቦች አሉ፣ ሲልኪም አለ፣ ከፋይም አለ። ያው በተለያየ ጊዜያቶች ሰዎች እንደሚጠቀሙበት ለኖርማል ህይወታቸውም ሆነ ለኦኬዥን ጊዜያቶቻቸው የሚጠቀሙባቸው የተለያዩ አይነት ሂጃቦች በተለያየ አይነት የከለር አማራጮች እዚህ ማግኘት ይቻላል። ያው ብዙ አይነት እንግዲህ እንደዚህ ሊኖሩ ይችላል የተለያዩ ሂጃቦች፣ ግን ደግሞ ሂጃብ ቱር ለየት የሚያደርገን ሌላ ሂጃብ ከሚያቀርቡ ቤቶችም ሆነ ከሌሎች ቡቲኮች ለየት ያደርገናል የምትሉት ምን በማቅረባችሁ ነው? ያው በተለያየ ጊዜ ቢሆንም ዴይሊ አዳዲስ የሆኑ ሂጃቦችን አዳዲስ አይነት ስታይል ያላቸውን ፋሽን የሆኑ ሂጃቦችን እየጠበቀ በማስገባቱና የተለያዩ አይነት የከለር አማራጮች ስላሉት ተመራጭ ይሆናል ብዬ ተስፋ አደርጋለሁ። አሁን ደግሞ የረመዳን ወር ላይ የምንገኘው ና ይበልጥ ደግሞ ሰዎች ሂጃብ በዚህ ጊዜ ይገዛሉ ብዬ አስባለሁ ና ወደ አዲስ ደግሞ ወደዚህ መጣው የሚገዙ ሰዎች እንዴት ነው የምትቀበሉት አቀባበላቸው? ለምሳሌ ሰው ከከለሩ ጋር እየመረጠ የሚገዛበት ሁኔታ አለ። ይሄ ሄድብኛል አይሄድም የሚለው ና በዛስ እንዴት ትረዳላችሁ የሚቀርበውን የምናንተ ጋር የሚመጣውን ሰው? ያው ሁሉም ሰው በራሱ የሆነ በከለር ቶን መሰረት ባደረገ እኛም እያማከርናቸውም ራሳቸውም ላይ የሚያዩት ፊታቸውን ላይም ቼክ እያደረጉት ቆንጆ ነው የሚሉትን ተስማሚ የሆነውን ነገር ለመቀመጥም ምቹ የሆነውን ነገር ወስነው እንዲሄዱ የራሳችን አስተዋጽኦ እናደርጋለን። በጣም ጥሩ። እኔም የአይን አዋጅ ስለሆነብኝ የት እንደመርጥ ዞሮ ዞሮ እያልኩኝ የተወሰኑትን የማይሆናል። ከመለየታችን በፊት ደግሞ እስኪ በአጠቃላይ ስለ ሂጃብም ሆነ እዚህ ደግሞ መጣው ተመልካቾቻችን እንዲገበያዩ የተወሰነ ነገር በይል። ያው ሂጃብ ማለት ከአሁን በፊትም እንደተናገርኩት ለእኛ ዋጅብ የሆነ ነገር እና ዴይሊ መጠቀም የሚያስፈልገን የሆነ ነገር እንደመሆኑ እና ደግሞ እዚህም የተለያየ አይነት የከለር አማራጮች ስላሉ መታችሁ እዚህ እንድትገበያዩ በአክብሮት እንጠይቃለን። አሁን ደግሞ እስኪ የምለካቸውን ሂጃቦች እያየው ከእናንተ ጋር አብራችሁ ስለ ሂጃብ የማውቀውን አንዳንድ ነገር ሼር አድርጋችኋለሁ። የለበስኩት ሂጃብ እንደምታዩት ይሄኛው ነው፣ ግን ከለሩ ይለያል። ሲልክ ሂጃብ ነው። ሲልክ ሂጃብ እንግዲህ ትሬንድ ያደረገው ከቅርብ ጊዜ ጀምሮ ነው እና ይንሸራተታል። ፕላስ ደግሞ ሻይን የሚያደርግ ነገር ስላለው
ከብዙ አይነት ከለሮች አይደል ደሞ ከብዙ አይነት ልብስ ጋር ይሄዳል እና ይሄ ይሄ ትሬንድ ያደረገ ሰሞን ስንቶቻችን ድንገዛ እንደተራራጥ መቼም የምንረሳው ነገር አይደለም ሶ ይሄኛው ሲልክ ሂጃብ ነው ሂጃብ ቱብ ደግሞ እንደዚህ አይነት ሲልክ የሆኑ ሂጃቦች በጣም በብዙ ከለሮች ከለራቸው በጣም በተለያዩ ከለሮች ፕላስ ደግሞ ጥራት ያላቸው ሂጃቦች ይገኛሉ ሶ እየለካው ማሳያችሁ ጎራ ብላችሁ እናንተ ምን ልትገዙ ነው ይሄኛው የመጀመሪያው ነው ማለት አሁን የቀየርኩት ሂጃብ ደግሞ እንደምታዩት ሺፎን ሂጃብ ነው ያው ሺፎን ሂጃብ በጣም ቀላል ሂጃብ ነው ማለት ብዙ አይነት ስታይሎች መቀየር ማድረግ የምንችልበት አይነት ታይፕ ኦፍ ሂጃብ ነው ብዙ ጊዜ የምንጠቀመው ነገር አይደለ መርፌ ቁልፍ ስፒል ወይ ደግሞ ማግኔት እንጠቀማለን ሂጃባችን ለማድረግ ሺፎን ሂጃብ ግን ላይክ ሶስቱንም አይነት ነገሮች ብንጠቀም ለመቀየር የሚያመች ነው ከለራቸው ምን ብዙ ከለር ያለው ጌጣጌጥም አለው እንደምታዩት ሶ አንደኛው ታይፕ ኦፍ ሂጃብ ደግሞ ሺፎን ሂጃብ ነው ስቅድም ሲልክ ሂጃባየን ሺፎን ሂጃባየን መጀመሪያ ነው ደግሞ ፕሮግራሚንግ ስጀምር ወደ እናንተ ለብሼ የመጣሁት ሂጃብ ጀርሲ ሂጃብ ነው ጀርሲ ሂጃብ የኔ ፌቨሪት ነው ባይዘዊና ለምንድነውስ ደግሞ አይንሸራተትም አንዴ ከተቀመጠ በኋላ ጸጉራችን ወይ ሉጫ ሲሆን ብዙ ጊዜ እንሸራተታት ሂጃብ ብንጠቀልለው ማለት ነው ሶ ጀርሲ ሂጃብ ደግሞ ምንም አይንሸራተትም አንዴ ከተቀመጠ በኋላ እንዳስቀመጠው ነው የሚሆነው ሶ ብዙ ማግኔትም ሆነ የተለያዩ ስፒሎችን መጠቀም የለብንም ማለት ነው ሺፎንና ሲልክ ሂጃብ ግን በጣም እንደዚህ አይነት ነገሮችን መጠቀምን ይጠይቃሉ ሶ ይሄኛው ሺፎን ሂጃብ ነው እነሱ ለመናገር ተመልካቾቻችን በጣም የሚያማምሩ ሂጃቦች ነው በሂጃብ ቱር ያሉት ስለዛ ኑና እንደኔ እንደዚህ ይመርባችሁ እያልኩኝ ፕሮግራማችንን አሁንም እንቀጥላለን መልካም ቆይታ ተመልካቾቻችን አሁንም እየተከታተላችሁት የምትገኙት በአርት መዝናኛችን ወረ እናንተ የሚደርሰውን የኩል ፕሮግራማችንን ዛሬ እንግዲህ በኩል ፕሮግራማችን ዙር በዙር ነው የመጀመሪያ ዙር ሂጃብ አይተናል በጣም የሚያማምሩ ሂጃቦችን በሂጃብ ቱር ሱቅ ተገኝተን አይተናል ቀጣይ ጉዟችን ደግሞ ወዴት ነው ካላችሁ ሌሎች ሙስሊም ሴቶች የምናዘውትረው አለባበስ አባያ ነው ስለዚህ የሚያማምሩ አባዮች ወደሚገኙበት ቀጣይ ቦታ እንሄዳለን ቆይታችሁን ከኔ ጋር ልታደርጉ አሁንም በድጋሚ በአክብሮትና በፍቅር ነው መጋብዛችሁ መልካም ቆይታ ተመልካቾቻችን አሁን ደግሞ በአባያ ቤቱ ተገኝቻለሁ ከመጀመራችን በፊት በጣም ነው የሚያምረው አባያሽ እየሰገራለሁ የመጎ ፋሽን ዲዛይን ደስ ይላልሽ ለተመልካቾቻችን አሁን ደግሞ ራስሽን አስተዋውቂልኝ ስሜ ሀያት ይባላል የመጎ ፋሽን ዋና ባለቤት ነኝ ወደ አባያ ቢዝነስ ወደዚህ ቢዝነስ እንዲገባሽ ያው ሙስሊም ተጠቃሚዎች አባያ በብዛት ሃይማኖታቸውን የሚፈቅደው የታለ ሽፋን ያላቸው ልብሶች ናቸው እና ያንን አቅርቦት ለማቅረብ መጀመሪያ አካባቢ ብዙ አባዮች እንግዲህ ወይ ከለር ይላቸው ወይ ዝም ያልናቸው ብዙ በዲዛይን አልተለመደምና እነዚህ አይነት የምትመርጡት ዲዛይን ደግሞ እንዳየሁት ለየት ያለ ነው እንዴት ነው የምትመርጡት ኬት ነው የምታስመጡት እሺ አባያችንን ከቱርክና ከዱባይ ነው የምናስመጣው ዲዛይን የምናደርገው ራሳችንን እና የሰውን ፍላጎት በማማከል ሁኔታ ነው የምናመጣው የሰውን ፍላጎት በቃ ከከለር ከዲዛይን ከአይነት አንፃር ሁሉም አለ ዋጋችን ተመጣጣኝ ነው ዲዛይን እናደርገው ስቲ ዲዛይኑን ራሳችንን እናግራቸዋለን ኦኬ ከዛ ዘይ ሰርተው ከዛ በኋላ ሰርተውን ራሳችንን እናስመጣው ይሄ ምን ዲዛይን ነው የኛ ዲዛይን ነው ይሄ በጣም ነው የሚያምሩ ምን ያህል ጊዜ ፈጃላው ለምሳሌ ሰው በትዛዝ አንድና አባያ ከእናንተ ቢጠይቅ 20 ቀን 20 ቀን ማክሲመም ማለት አዎ ማክሲመም 20 ቀን ሌሎች ስትጀምሩ የነበረው ነገር እንዴት ነበር ወደዚህ ቢዝነስ ስትገቡ የሰውን ተቀባይነት የሰው ተቀባይነት ያው ትንሽ እስከጀመሩ አንድ ቢዝነስ ያው ያንደፋድፋል አይደል ከዛም በኋላ አሪፍ ነበር በጣም ሰው በደንብ ይለብሳል ለባሽ ነው በቃ ጥሩ ነገር ካመጣሽለት ሰው ተቀባይነት አለ ያው ይሄን የመሰለ ባይለብስ የሚገርመው ብዙ ጊዜ በአሁን ሰዓት እንግዲህ እኔም ከማየው አንፃር አባዮች በጣም ውድ ናቸውና የእናንተ ሷጋ እንዴት ነው ተመጣጣኝ ነው ወይ አው አባዮች ሌላ ቦታዎች የሚወደዱበት ካስረካቢ ስለሚቀበሉ እኛ ደግሞ ራሳችን ዲዛይን አድርገን ራሳችን ስለምናስመጣው ወጋችን ከሌላው አንፃር በጣም ተመጣጣኝ ነው እና አዳዲስ አባዮች በየጊዜ ይገባሉ ቶልቶሎ ይወጣል ቶልቶሎ ይገባል ለረመዳንም አሁን 15 ቀን ሲቀረው የሚገቡ ብዙ አባዮች አሉ ከአባያ ባሻገር ኦኬዥናል ድሬሶች ቦርሳዎች ጫማዎች እንይዛለን ከቱርክና ከዱባይ ብቻ ነው እናስመጣው በብዛት ተቃውቶችን ደግሞ ከቱርክ ነው የሚመጡት እንዳዩት ነው ጫማዎቹም ቦርሳዎቹም ሁሉ ነገር በጣም ነው የሚያምረው
ያው አባ ደግሞ ከነሂጃቡ ነው ተቀርቡት እናንተ የሂጃብስ ፓኬጅ እናንተ ያለው ምን ይመስላል? የሂጃብ ፓኬጅም ከቱርክ ነው በብዛት እናስመጣው በፈለጉት ያባያት የኦኬዥናል በቃ የተለያየ አይነት ከትንሽ ከተልቅ አይነት የሂጃብ አይነት እንይዛለን ጫማም ቦርሳም እንደዛ ነው ነገ ዘኦል ነው ፓኬጅ ሙሉ ፓኬጅ ነው የሚሰጠው ሰው ብዙ ጊዜ እንደዛ ነገሮችን ልብስም ሆነ ምን ነገር ለመግዛት ሲመጣ በተለይ ልብስ ያው ሂጃብም ተጨምሮበት ራሱ የሚያምርበት ነገር ብዙ ያጠራጥራልና እናንተ እንዴት ነው እዚህ የሚመጡት ደንበኞቻችን እንዴት ነው የምታስተናግዱት ከፊታቸው ከለር ጋር ሊሆን ይችላል ከሰነታቸው ጋር የሚሄድ ነገር በማቅረብ አንጻር ማለት ነው እንዳልኩሽ ብዙ አይነት ዲዛይኖችና ብዙ አይነት ፍላጎቶችን ምርጦችን እናማላለን እና ያ ሰው ሲመጣ መጀመሪያ ፍላጎቱን ነው ምን ጠይቀው ከዛም በኋላ ፍላጎቱን ያማከለ ሳይዝ ብዙ አይነት ሳይዞች አሉን ብየሻለሁ ፍላጎቱን ያማከለ እናውጣለትና ሳይዝ አይቸገርም ስለዛ ሁሉንም እዚህ ያገኛል ማለት ነው በጣም ደስ ይላል አሁን እኔ አስቤያለሁ ለኢድ አንዳባያና ላስሞከርሻ ተመልካቾቻችን ተመልካቾቻችንም ደግሞ ጎራ ብለው እንዲዘንጡ እንዳንቺ እንዲዘንጡ አድራሻችንና ጋብዣቸው ዘንድ ይመጣል ቤታል ኤጂ ሞል ከመስጂዱ ዝቅ ብሎ ግራውንድ ላይ ነው የምንገኘው 06 ቁጥር ነን ሞጎ ፋሽን ብለው ቢመጡ ሁሉ ጊዜም ከሁድ እስከ ሁድ ክፍት ነው በማንኛውም ሰዓት ያገኙናል ማለት ነው እሺ እንግዲህ አላውልቅም እንዳልሽ እንጂ እኔም እየለከው ለተመልካቾቻችን ለማሳያችሁ ይሆናል በጣም አመሰግናለሁ እሺ እንዴት አየሽ ዲዛይናችንና ጨርቆች በጣም ነው የሚያምሩ አንደኛ ወፍራም ነው ጨርቁ እና ቀጌጣጌጡ ዲዛይኑ ስታይሉ ሁሉ ነገር በጣም ነው የሚያምሩ እንዳልኩሽ እዚህ ነው የምሮጣ እኛ እንሰጣለን ችግር የለም ዘመድ አመሰግናለሁ በጣም ነው የሚያምሩ አባዮቹ ብቻ ሳይሆን ቀሚሶቹም ቦርሳዎቹም ሁሉ በጣም ያምራሉ እኔም ተመልካቾቻችን እዚህ መጣው እንዲገበያዩ ግብዣዬ ነው ማለት ነው ተመልካቾቻችን እንደምታዩት እንደዚህ አይነት የሚያማምሩ አባያዎች ሂጃቦች ጫማዎች ማየት ከፈለጋችሁ ወደዚህ ቡቲክ ጎራ ማለት ትችላላችሁ ቆይታችን አሁንም የሚቀጥል ይሆናል መልካም ቆይታ ተመልካቾቻችን እንግዲህ ሂጃብ ቱር ሂጃብ ብቻ ሳይሆን ሽቶም ጭምር ነው የሚሸጠው በጣም ያምራል ሱቃችሁ እናመሰግናለን እንግዲህ ሽቶ ቤት ነው አብዛኞቹ የወንድ ናቸው ሴት ሁለት ማለት ሁለት ማለት አለ ለወንድ የሚሆንም አለ ለሴትም የሚሆንም አንድ ላይ ማለት በአሁኑ ሰዓት እንግዲህ ሰው በጣም ይሄ መነጋገሪያ አድርጎታል ትሬንድ የሆነ ነገር ነው ሽቶ ራሱ በጣም ብዙ አይነት የተመረተ ይገኛል በጣም አነጋጋሪ የሆኑ ሽቶች እየመጡ ነውና እዚህ ምን ለየት ያለ ነገር አለ እዚህም ያው በብራንድነታቸው ስማቸው ሁሉ ነገሩ የታወቁና ፕላስ ደግሞ እዚው ሀገር የሚቀመሙ ቆንጆ አይነት ሽቶች ናቸው ያሉት በአለም አቀፍ ደረጃ የታወቁ አይነት ሽቶች ነው ያሉት ሽቶ ከአየር ሁኔታ ጸባይ ጋር የሚባል ነገር ሰምቻለሁ እና እሱ ምንድን ነው እስኪ እንዴት ነው ከአየር ሁኔታ ጋር የምንቀባቸው ሽቶች ይለያያሉ አዎ ኦፍኮርስ በተለያየ አይነት አጋጣሚ የተለያየ አይነት ሽቶች አሉ ለክረምት የምንቀባቸው አሉ ለበጋ የምንቀባቸው አሉ ያው የክረምት የምንጠቀማቸው ፍሬሽ የሆኑ ነገራቶች ስለሆኑ ነው ለየበጋዎቹ ደግሞ የክረምቶቹ ስፓይሲ እና ፍሬሽ ናቸው የበጋዎቹ ደግሞ ፍሩት አይነት ፊልም ነው የሚሰጡት ሌላው ደግሞ ከእድሜ አንጻር የሚባል ነገር አለ ግራ የገባኝ ነገር ማለት ነው እና እንዴት ነው ከእድሜ አንጻር ሽቶ የሚለየው በእርግጥ አሁን ህፃናቶች የሚቀቡት እሺ ግን የኤጅ ጋፕ አለው የኤጅ ጋፕ አለው አንዳንዶቹ ከዚህ ጋር የምትመለከታቸው ከፊት ያሉት ከ20 ዓመት እስከ 40 ዓመት ኦር ደግሞ ከ30 ዓመት ጀምሮ መቀባት ያለብን እንደ የጥንካሬያቸው ይለያል ከ30 እስከ 60 ሊሆን ይችላል ከ20 እስከ 50 ብቻ በተለያየ ኤጅ ዲፍረንስ አናቅርባል አለ ከምርሽ ነው በእድሜ የሚለያየን ማለት ነው የሚቀባሽ ነው አንቺ ግን እስኪ የትኛው ነው ተወጩ ከነዚህ እዚህ ጋር ካሉት ይሄ ወንድ ነው ሽቶ ደስ ይላል ጠንከር ያለ ነው ያው የወንድ ስለሆነ የወንድ ስለሆነ እንደዛ ነው የሚመረጠው ያው በአሁኑ ሰዓት እንግዲህ የሽቶ ዋጋ አቅማችን በላይ ነው የሚሉ እምንል ብዙ ሰዎች አለን እና እንዴት ነው እዚህ ቤት ተመጣጣኝ ነው ወይ በምን አይነት መልኩ ነው ደንበኛችን የምታስተናግዱት ሽቶ ለመግዛት ሲመጡ
ዋጋው ያው በጣም ተመጣጣኝ ነው። ኬስ ኦፍ ማይ ጎዳ በተመጣጣኝ ሆነ ዋጋ አራሳቸው በሰንስራት ሽቶን የሚመጥኑ አይነት ዋጋ ነው ማለት ሰው ግን ተመራጭ የሚያደርጉ ሽቶን እናንተ ከመሸጡት የትኛው ነው? ወንድም ሊሆን ይችላል ሴት ተመራጭ የሚያደርጉ ሴቶቹ ያኛው ነው ብለሽኛል። የወንዶቹ ተመራጭ የሚያደርጉ ሽቶ የትኛው ነው? እንዱ ደግሞ ያው ብሉሽ ኔል አለ አልራ አለ 1 ሚሊዮንም አለ ግን ያው እንደ የሰው ምርጫና እንትን ይለያያል። አይ ቲንክ 1 ሚሊዮን የቅርብ ጊዜ ብራንድ ነው አይደለ? እኔ መስማት ጀመርኩት አቅርብ ጊዜ ነው። እንደዛ ማለት ይቻላል ግን ያው በደንብ ጆሮ ውስጥ የገባ በደንብ ንዘሽ በጣም ጥሩ። እንግዲህ ተመልካቾቻችንም እንዳዩት እኔም እንዳየሁት አሪፍ አሪፍ ሽቶች አሉ። በተጨማሪም ደግሞ ያምራል፣ ሱቁም ያምራል። ስለዚህ ተመልካቾቻችን መጥተው እዚህ ሽቶ እንዲገዙ ጋብዥልን። እንደምትመለከቱት በተለያየ አይነት አማራጭና በተለያየ ኤምኤል ቆንጆ ቆንጆ የሆኑ ሽቶች እናቀርባለን በተመጣጣኝ ዋጋ። ሱቃችን መጥታችሁ እንድትጎበኙልን በአክብሮት እንጠይቃለን። ተከታተሉት እንደነበረው በዛሬው የኩል ፕሮግራማችን ወጣ ብለን እንግዲህ ግብይት እናደርግ የነበረበትን ፕሮግራም ወደ እናንተ አድርሰናል። የሂጃብን ዋጋ፣ የሂጃቦችን አይነት፣ የአባዮችን በጣም የሚያማምሩ አባዮችንም አይተናል። በተጨማሪም ደግሞ ሽታ አይተናል። ስለዚህ በበዓል ወይም ደግሞ ከበዓልም በኋላ ለመጪው ሸዋሌት እንግዲህ እንደዚህ መድመቅ ማማር ከፈለጋችሁ ወደ እነዚህ ቡቲኮች ጎራ እያላችሁ የተለያዩ ነገሮችን እንድትሸምቱ ጋበዝኳችሁ። እስካሁን ድረስ ተከታተሉት ስለነበረ እጅግ አድርገን እናመሰግናለን። በድጋሚ እንኳን አደረሳችሁ ያልኩኝ ቀሪያችሁ መዝናኛ ፕሮግራሞች ይቀጥላሉ። ቻው ቻው።